ልጁን አር እንደዚህ አይነት ትምርት የት ይኖራል ብሎ በጣም ማሰብ ይከብዳል። አሁን የምንገኘው በሉል አለማየው ቴድሮስ አንደኛ ደረጃ ሙሉ ሳይክል ትምርት ቤት። እንደዚህ ብለን ስንማር አይገባንም አንደኛ፣ ሁለተኛ ደግሞ ሐሳባችንን ይረብሻል። ስለዚህ ውጤታችንን እንጃኔ እግዚአብሔር ያውቃል። ምናስተምራቸው እዚህ ውጭ ላይ ደንጋይ ላይ ነው መማሪያ ክፍሉ። ባንድ በኩል ዝናብ ሲዘንብ እየገባ ተማሪዎች ባንድ በኩል ሸሽተው ወደ ላም ይሄዱበት ነው። እዚህ ዘመን ላይ በዳስ ትምርት ቤት ውስጥ መማር አይከብድም ወይ? በጣም ይከብዳል። በየትኛውም መለኪያ አክሰፕተብል አይደለም። በጣም ተማሪዎች ቀንሰዋል። ምን ነው ብለን ወላጆችን በመና መጻፍ በደለው ነው ወይ የሚማሩ ይሉናል። በትምርት ቤቱ በጣም የመጻፍ እጥረት አለ። ከዚህ ትምርት ቤት ምን ሰጠው 1-10 ነው። ተማሪዎች መጻፍ አልደረሳቸውም የሚል ከፍተኛ ቅሬታ ነው የነበረው። እኛ ከሳይንስና ቴክኖሎጂ በጣም የራቀነ ተማሪዎች ነን። እነሱ በኦንላይን የሚማሩ ተማሪዎች ጋር ነው እኩል ተወዳድረን ለማትሪክ ሬዲ መሆናችን የምናሳይ። 12ም በለው 11ም በለው ከላይ እስከታች ስታየው ውሎ ወደ ቤቱ መሄጃ ነው እንጂ ያን ያህል አመጣለሁ የሚል የተወሰነ ቁጥሮች ትንሽ ቁጥሮች ናቸው ያሉ። በጣም ወርቀናል።